የሰሃራ በረሃ አህጉራችን ውስጥ በጣም ትልቁን ቦታ ይዞ የሚገኝ በረሃማ ስፍራ ነው። ከ9.2 ሚሊዮን ስኩዌር ኪሎ ሜትር የሚሸፍን ነው። ያ ማለት የኢትዮጵያን 8 ያክላል እንደማለት ነው። በጣም ትልቅ ነው። የአህጉሪቱን ደግሞ 31 ከመቶ የሚሸፍን ቦታ ነው። 1800 ኪሎ ሜትር በ4800 ኪሎ ሜትር ስፋት ያለው ነው። እንግዲህ ብዙ ሀገሮች በዚህ ሰሃራ በረሃ ላይ ይገኛሉ፣ በረሃው የሚነካቸው ማለት ነው። ከምዕራብ ከሞሪታንያ ጀምረን ማሊ፣ ሞሮኮ፣ አልጄሪያ፣ ሊቢያ፣ ኒጀር፣ ቻድ፣ ግብጽ እስከ ሱዳን ድረስ ይደርሳል። እንግዲህ ሰሃራ የሚባለው በረሃ ነው። ከሱ ዝቅ ብሎ ወደ ምድር ወገብ ዝቅ እያለ ሲሄድ ደግሞ እንደዛኛው በረሃማ ያልሆነ ሻል ያለ ዝናባማ ቦታ የሚያገኝ በዝናብ ጊዜ እርሻም ሊታረስበት የሚችል የሳህል በረሃ ደግሞ አለ። እሱም እንደዚሁ ከምዕራብ ተነስቶ ከሴኔጋል ተነስቶ ማሊን፣ ኒጀርን፣ ቻድን፣ ሱዳንን አቋርጦ እስከ ሰሜንና ሰሜን ምዕራብ ኤርትራ ድረስ የሚደርስ ደግሞ የሳህል በረሃ ደግሞ አለ። ግን እንደ ሰሃራው በጣም ደረቅ አይደለም፣ ሻል ያለ ነው። ዝናብ በሌለበት ጊዜ ያው እንደ ሰሃራ ይሆናል፣ ግን የተሻለ ዝናብ የሚያገኝ የሚባለው ነው። ወደ ሰሃራ ግን ስንመለስ ያው በበረሃነቱ ይሄ ጭው ያለ ማለቂያ የሌለው አሸዋ ነው አይደለም ታየን። ሰሃራ አብዛኛው ክፍል እንደዛ ነው። ግን ደግሞ በተለያዩ አካባቢዎች የተለዩ ነገሮችም አሉ። አንዳንድ ቦታ ላይ እስከ 160 170 ሜትር ድረስ ርዝመት ያላቸው የአሸዋ ክምሮች ይታያሉ። ከዛ ውጭ ግን ተራሮች፣ በሌሎች ቦታዎች የምናያቸው አይነት ተራሮች በረሃው ላይ ይታያል። በሰሜን ኒጀር እንደዛ አለ። በደቡባዊ አልጄሪያም፣ በቻድና በሊቢያም የተለያዩ ቦታዎች ላይ ተራሮች ይገኛሉ። ግብጽና ሱዳን ላይም እንደዚሁ። ቻድ ውስጥ ደግሞ ማይንቀሳቀስ አይነት እሳተ ጎመራም አለ። የጨው ክምር የተወሰኑ ቦታዎች ላይ ይገኛል። ኢትዮጵካሊ